በፊት አሁን ካለው ለውጥ በፊት በጣም አስቸጋሪ ሆኖ ነገሮች ነበሩ አንደኛው የፖለቲካል ባህላችንም ጭምር ማይፈቅዳቸው ብዙ ነገሮች አሉ። ያ ደግሞ የሴቶች መብት በጣም ጎርቷል ጨቁኗል በለወደፊትም እንዳይመጣ መደራጀት ኃይልንም ማቀዝቀዝ ነበረበትና ለምሳሌ ያህል በተለያዩ ሲቪል ሶሳይቲ ተቋማት ውስጥ በጋራ ሆነው የሚሰሩ ሴቶች ያላቸው ድርጅታ ያቋም እንዲያቀዘቅዝ ብር አለመኖር የብር ድጋፍ አለመኖር ከዛ ውጪ ደግሞ የነበረውንም ብር ድጋፍ በመንግስት ስር መሆኑ አሁንም አልተመለሰም እንደዛ ሲሆን ደግሞ ያለ ብር ብዙ ነገር መስራት አይችልም ስለዚህ ያ አንደኛው ከገንዘብ ጋር የተገናኘ ሪስትሪክሽን ነው የሚሆነው ሁለተኛው ደግሞ ካሰራር ጋር ምን ላይ መስራት ይችላሉ ምን ላይ ያለ ምንም ተጽዕኖ መስራት ይችላሉ የትኛው ነገር ላይ ቢስተማሩ ይፈቀድላቸዋል የሚለው ኔስቶች ጉዳይ ሆኖ ኔስቶች መብት ከምን አንጻር መንካት ይችላሉ የሚለውም በጣም ብዙ ራሱን የቻለ በጣም ብዙ ክሎች ነበሩበት አሁን እየተከፈተ ነው የመጣ አሁን በደንብ ሁላችንም እንደፈለግን እንሳተፍ የሆነ ነው እንጂ ከዛ በፊት የነበረው አቋም ግን በብዙ መልኩ የሚያዳፍ ነው ችግሩ እንዳለ እየታወቀ ግን የችግሩን መፍትሄ እንዳናገኝ የሚያደርግ የሚያቀዛቅዝ መንፈስ ነበር እኔ ካየኋቸው ለውጦች ግን ዋና ብዬ እንግዲህ ከስራዬም ቫልዩም በየራሴ ከማያቸው ነገሮች ጋር በማያያዝ በጣም በኢትዮጵያ ብቻ ሳይሆን በአለም ደረጃ እንዲደነቅ ያደረጉ ነገሮች አሉ ከነሱ አንዱና ዋነኛው ካቢኔውን የሚኒስትሪያል ካቢኔውን እኩል ግማሽ 50% ሴት 50% ወንድ በማድረግ ያረጋው ነው ይሄ ደግሞ ከበፊት ከነበረው በጣም ትልቅ ለውጥ ነው ከዛ በፊት 3 ሴት ሚኒስትሮች ነበሩን እና ወደ ኦልሞስት 27 ሚኒስትሪ ነበር አሁን ግን ሚኒስትሪው ከ27 ወደ 20 ተቀንሶ ከሱ ላይ ግማሹ ሴቶች ደግሞ ዝም ብሎ ለመልከት ሳይሆን እንደ ዊንዶ ድሬሲንግ እንደምንለው ሳይሆን በጣም ኳሊፋይድ የሆኑ እና ደግሞ በጣም ቁልፍ የሆኑ ሚኒስትሪዎችን ከመጀመሪያ ጊዜ በኢትዮጵያ ታሪክ ውስጥ ከመከላከያ ሚኒስተር ጀምሮ እስከ ሰላም ሚኒስተር እንደዚህ ኪ የሆኑ ሚኒስትሪዎችን ወስዶ በጣም ብቁ የሆኑ ሴቶችን እዚህ ቦታ ላይ ማድረግ ለወደፊትም ቦታ ይከፍታል እና በጣም ጥሩ ተጨባጭ የሆነ ለውጥ ያመጣል ለህብረተሰቡ ሴት ልጅ በተለየኛ አይነት ባህል ውስጥ ምሰሶ ናት ሳይንስም ያሳያል ማለት አሁን ለምሳሌ አንድ ብር ለሴት ልጅ ብትሰጪ ከ80% በላይ ልጆቿ ላይ ኮሚኒቲዋ ላይ ቤተሰቧ ላይ ነው የሚጠፋው ስለዚህ ለህብረተሰብም እድገት ለሴቶች ብቻ ጥቅም ሳይሆን ወይም እንደው በሂዩማን ራይትስ አስፔክት ሳይሆን ከኢኮኖሚክ ራሱ አስፔክት ብታዩ ለህብረተሰብ ፕሮግረስ እና እድገት የሴቶች ቦታ መያዝ ትልቅ ሚና ይጫወታል ስለዚህ እነት ፕራይም ሚኒስትሩ የወሰዱት ስቴፖች በጣም ጥሩ ነው እንላለን ግን ደግሞ እነሱን ለመተካት የሚሆን ከፓይፕላይን ምን ከውስጥ የሚወጡ ከታች ጀምረን ብዙ መስራት አለብን እኛ ተማሪ ሆነ አሁን ሴት ፕሬዝዳንት ስናይ ብዙ ተስፋ ይኖረናል ሴቶች በየትኛውም የስራ መስክ ተሰማርተው ለውጥ ማምጣት እንደሚችሉ አሳይቶናል